አረስተ ዜና ከሰሞኑ ከትምህርት ቤቶች ግርግር ጋር ተያይዞ በቁጥጥር ስር የነበሩ 57 ተማሪዎች መለቀቃቸው በአፋርና ሶማሌ ክልል አወሳኝ አካባቢዎች ተፈጥሮ በነበረው ግጭት የተፈናቀሉ ዜጎች እስካሁን ወደ ቀያችን አልተመለስንም ሲሉ ለኢሳት ቅሬታቸውን አቀረቡ ከውጭ የዩክሬኑ ፕሬዚዳንት ቪላዲሚር ዘለንስኪ ወደ አሜሪካ ተጉዞ ከፕሬዚዳንት ጆ ባይደን ጋር ሊገናኙ ነው ተባለ ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ ዜናዎች ተጀምረዋል ከዜናዎቹ ጋር ይነቃቸው ተሾመ በምልክት ቋንቋው ዳዊት ጋር ቆይታ ያደርጋል አብራቸውን ቆዩም የኢትዮጵያ እና የትግራይ ተወካዮች ለሶስት ቀናት የሚቆየ ምክክር ስብሰባ በናይሮቢ ኬንያ ውይይት ሊያደርጉ መሆኑ ተገለጸ ውይይቱ በደቡብ አፍሪቃ ፕሪቶሪያ ውስጥ የተፈረመውን ዘላቂ ግጭት የማቆም ስምምነት ትግበራን የሚመለከት መሆኑ የተገለጸ ሲሆን ከረቡ ታሳ 12 2015 ዓ ም ጀምሮ እስከ አርብ ታሳ 14 2015 ዓ ም ድረስ እንደሚቆይ ተናግረዋል ለሶስት ቀናት በሚቆየው ስብሰባ ላይ ሁለቱ ወገኖች የትጥቅ ማስፈታቱ ሂደት ትግበራ የአፍሪቃ ህብረት ለሚያካሄደው የስምምነቱ ትግበራ ቁጥጥር ማስፈጸሚያ ነጥቦች ላይ ውይይ ይት በማድረግ ያጸድቃሉ ተብሎ ይጠበቃል በስብሰባው ላይ የአፍሪቃ ህብረት የምስራቅ አፍሪቃ የልማት በየነ መንግስታት ተቋሚ ኢጋድ የአሜሪካ መንግስት ተወካዮች እንዲሁም የቀድሞ የኬንያ ፕሬዚዳንት ኡሩ ኬንያታም እንደሚገኙበት መገለጹን ቢቢሲ ዘግበዋል በአዲስ አበባ ከተማ ከኦሮሚያ አርማ መሰቀል መሰቀልና መዝሙር መዘመር ጋር በተያዘ በዚህ ዓመት ሁከት የተነሳበት የእንጦጦ አምባ ሁለተኛና መሰናዶ ትምህርት ቤት እስካሁን ትምህርት አለመጀመሩን የኢሳት የመረጃ ምንጮች አስታወቁ እንደ መረጃ ምንጮቻችን ገለጻ የትምህርት ቤቱ መምህራንና ሰራተኞች ፈርመው እየወጡ ነው ትምህርት ያልተጀምረው የኦሮሚያ አርማ መሰቀል ና መዝሙር መዘመር እስካልቆመ ተማሪዎች ወደ ትምህርት ቤት አንግባም በማለታቸው መሆኑን የመረጃ ምንጮቻችን አክለዋል ከመዝሙሩና ከሰንደቅ አለማው በተጨማሪ የታሰሩ ተማሪዎችና መምህራን ካልተፈቱና ትምህርት ቤት አካባቢ በሚካሄደው አፈሳስ ካልቆመ ወላጆች ልጆቻቸውን ወደ ትምህርት ቤት አንልክም በማለታቸው ትምህርት አለመጀመሩንም አንስተዋል በሌሎች ሁከት በተነሳባቸው ትምህርት ቤቶች ቁጥራቸው አነስተኛ ተማሪዎች ቢሆንም ትምህርት የተጀመረ ሲሆን አሁንም በርካታ ወላጆች በፍርሃት ልጆቻቸውን ወደ ትምህርት ቤት እየላኩ አለመሆኑን የኢሳት የመረጃ ምንጮቹ አረጋግጠዋል በተያዘ ዜና ከሰሞኑ ከትምህርት ቤቶች ግርግር ጋር ተያይዞ በቁጥጥር ስር የነበሩ 57 ተማሪዎች መለቀቃቸው ተገልጠዋል ሰሞኑን በአዲስ አበባ በሚገኙ ትምህርት ቤቶች ተከስቶ ከነበረው ግርግር ጋር ተያይዞ በቁጥጥር ስር ውለው የነበሩ 57 ተማሪዎች መፈታታቸውን ከውስጥ ምንጮቻችን ያገኘ ነው መረጃ ያመለክታል ጉዳዩን ከጀርባ ሌሎች የፖለቲካ ፍላጎት ያላቸው ኃይሎች በመሆናቸው የሚዘውሩት ተማሪዎቹን በመምከር የተለቀቁ መሆኑ የደረሰን መረጃ ያመለክታል በጎንደር ከተማ ከሚገኙ የትምህርት ቤት ህንጻዎችና የመማሪያ ክፍሎች ከ86 በመቶ በላይ የሚሆኑት ከደረጃ በታች በመሆናቸው ተማሪዎች በከፋ ችግር ውስጥ እንደሚገኙ የከተማው ትምህርት መምሪያ ገለጸ ኢሳት በስፍራው ተገኝቶ እንደታዘበው የመማሪያ ክፍሎቹ እጅግ የተጎሳቆሉ ናቸው የምስራች አጥናፍ ዝርዝሩ እንደሚከተለው አሰናድተዋለች የጎንደር ከተማ 750 ሺህ በላይ የሚሆን ህዝብ ይኖርባታል በከተማው አስተዳደር ብቻ 44 የአንደኛ ደረጃ 12 የሁለተኛ ደረጃ በአጠቃላይ 110 የመንግስትና የግል ትምህርት ተቋማት የሚገኙ ሲሆን ከ95 ሺህ በላይ የሆኑ ተማሪዎችን በእነዚህ ትምህርት ቤት ተቋማት ውስጥ ያስተናግዳሉ ተማሪዎቿ ከዛፍ ጥላ ስር ከመማር ባልተናነሰ በፍርስራሽ ውስጥ ሆነው ትምህርታቸውን ለመከታተል ተገደዋል ከአንደኛ ክፍል ውስጥ የሚሰጠው ትምህርት የመምህሩ ድምፅ ከሌላ ዳኛው ክፍል መምህር ድምጽ ጋር ተደበላልቆ በሚሰማበት ሁኔታ ትምህርት እንደሚሰጥ በአካል ተገኝተን የታዘብነ ጉዳይ ነው ዚ አጸደ ህጻናት ላይ አሁን የተሟላ አይደለም ዝም ብሎ ትምህርት ቤት ተብሎ ያው አጥሩም አሁን ነው እንግዲህ እያስተካከልና ያለን ህጻናቶችን ትምህርት ቤት ስታዊ በርካታ መጫወቻዎች ከቤት የተለየ ነገር ማግኘት መቻል አለባቸው የተሟላ ነገር የላቸው ያው ልጆቹ ዝም ብለውን አውለን ምንሰዳቸው ሉላ የመጀመሪያ ደረጃ ትምህርት ቤት በጎንደር ከተማ አስተዳደር በማራኬ ክፍለ ከተማ በሽሮ ሜዳ ቀበሌ አስተዳደር ከሚገኙ ትምህርት ቤቶች የመንግስት ትምህርት ቤቶች አንዱ ነው በከፍተኛ ደረጃ የተጎሳቆለ ተማሪዎችን ቁጥርም ማስተናገድ ያልቻለበት ደረጃ ነው በከተማ ከሚገኙ ትምህርት ቤቶች አራት ፐርሰንት የሚሆኑት ትምህርት ቤቶች ደረጃን ያለሟሉ ናቸው ሲል የከተማዋ ትምህርት መምሪያ ይናገራል ከነዚህ ትምህርት ቤቶች ውስጥ እንደ ልውል አለማየው ቸቸላ አብዮት ፍሬ አሸዋ ሜዳ አዲስ አለም ድባቦ ደፈጫ ዋላጅ አባንጦስ ብላጅግ ወንበረጅ ና አዘዞ መለስተኛ ና የመጀመሪያ ደረጃ ትምህርት ቤቶች እጅግ በከፋ ደረጃ ላይ የሚጎኙ በመሆናቸው ተማሪ ማነጽ በሚያስችል ሁኔታ ላይ አይገኙም ተብሏል ከግባት አንጽርም የመማሪያ መጽሀፍቶች አሁን ገና ለመምራን ብቻ ማስተማሪያ መጽሀፍ አንዳንድ እየመጣልና ያለው አንዳንድም ያልደረሳቸው የትምህርት አይነቶች አሉ ይህ ግን በዚህ ዓመት አሁን ስድስተኛ ና ስምንተኛ ክፍል ሚኒስትር ይወስዳሉ ተማሪዎች ቴክስት አልደረሳቸውም መምህራንም በቂ ማስተማሪያ ቁሳቁስ ገና አልደረሳቸውም ትምህርት ቤቶቹ ትምህርት እየተሰጠባቸው ቢሆንም ፍጹም ለመማር ማስተማሩ ሂደት ፈታኝ ሁኔታ ውስጥ እንደሚገኙ በየትምህርት ቤቶቹ ያገኘናቸው ሀላፊዎችና መምህራን የገለጹልን ሲሆን እንዲያውም በዚህ አይነት ሁኔታ ተማሪዎችን ወደ ትምህርት ቤት ባይመጡ የሚሉበት አጋጣሚ እንደሚበዛም ይናገራሉ በጭቃ እንጨቱ ና አፈሩ ወደ ላይ እየተነሳ በሚቦንበት ክፍል ውስጥ ማስተማሩ አዳጋች መሆኑን ለመታዘብም ችለናል እንደ ኔ እንግዲህ መደረግ የነበረበት በዚህ አመት እንደ ሀሳብ ይሄ ትምህርት መጀመር አልነበረበትም ምክንያቱም ተማሪዎች አሁን ሙሉ መጽሐፍ ተሟልቶላቸው እየታገዙ እንኳን ከባድ ነው በዚህ ሰዓት እና በዚህ ሰዓት የመጽሐፍ ማሟያ ጊዜያችን እንጂ የትምህርት መጀመሪያው ሰዓት አልነበረም ጎንደር ላይ ጥያቄዎች ይጠየቃሉ መልስ መስጠት ግን አይቻልም በመዋቅር ጉዳይ ተወስዶ ከታየ ይህን ሊመልስ የሚያስችል መዋቅር የለም ይሄ ደግሞ ደልበረት ደልበረትል የተተከለ ነው ሁሌ ወያኔ ላይ ያማሃኘን መኖር አንችልም እንጂ ወያኔ አማራ ክልል ላይ ካሉ ሰፋፊ ሜትሮፖሊቲያን ከተሞች ላይ ህዝብ እየጠየቀ መሪ እንዳይመልስ ለማድረግ እና ሁሌም በተቃርኖ እንድንቆምና የራሱን አላማ ለማሳካት ሆን ተብሎ ክፍለ ከተማ ንቁል በማድረግ ተሰርተዋል በአንድ ታላቅና ጥንታዊ ከተማ ውስጥ እነዚህ አይነት ትምህርት ቤቶች ይኖራሉ ብሎ ለመገመት እንኳን አዳጋሽ ሲሆን በእነዚህ ትምህርት ቤቶች ውስጥ የተማሪዎች መመገቢያ ቤተ ና ምቹ የመጫወቻ ስፍራዎችን ማግኘት ከቅንጦት ይቆጠራል ይላሉ የመማር ማስተማሩ ሂደት በአስፈላጊ ሁኔታ ለመስጠት ሌላኛው ፈታኝ ሁኔታ ደግሞ የመምህራን ማስተማሪያ መጽሀፍት ና የተማሪዎች የመማሪያ መጽሐፍት አለመሟላት በእንቅርት ላይ ጆሮ ደግፍ እንደሆነባቸውም ይገልጻሉ የጎንደር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ዳንኤል ውበቱ እንዳሉትም በከተማዋ ስድስት ክፍለ ከተሞች ውስጥ እንደ ሀገር የቆዩ ችግሮች ተደማምረው ችግሩን ያባባሱ ሲሆን አሁን ላይ ደግሞ የጦርነቱ አሻራ ዘርፉን ዋጋ እያስከፈለው እንደሚገኝ ገልጸውልናል የተለወጠ ተማሪ ለማየት የተለወጠ የመማር ማስተማሪያ ና ምቹ ቦታዎች ማግኘት ወሳኝነት ያላቸው ቢሆንም የጎንደር ከተማ ህጻናት ተማሪዎች ይህን እድል ማግኘት አለመቻላቸውን የትምህርት ማህበረሰቡ ይናገራሉ ነገር ግን አሁን አሁንም ቢሆን ባለንበት እንትን ተነስተን የተሻለ ነገር ለማድረግ ያው ም እጅ መጨመር መቻል አለበት ህብረተሰቡም የተወሰነ ያቆን ማገዝ መቻል አለበት የተለወጠ ተማሪ ለማፍራት የተለወጠ ትምህርት ቤት መኖር መቻል አለበት ከኛም ጀምሮ አስተዳደሩም የራሱን መወጣት መቻል አለበት ህብረተሰቡም እንደዛው ዘን የተሻለ ውጤት ማምጣት አለብን። በአፋርና ሶማሌ ክልል አዋሳኝ አካባቢዎች ተፈጥሮ በነበረው ግጭት የተፈናቀሉ ዜጎች እስካሁን ወደ ቀያችን አልተመለስንም ሲሉ ለይሳት ቅሬታቸውን አቀረቡ ከተፈናቀልን ወደ ሁለት ዓመት የሚጠጋ ጊዜ ሆኖናል ያሉ ዜጎቹ በመጠለያ ካምፕና ዘመዶቻቸው ጋር ተጠልለው እንደሚገኙ ተናግረዋል በመሆኑም መንግስት አስቸኳይ የምግብ እርዳታ እንዲያደርግላቸውና በዘላቂነት እንዲያቋቁሟቸው ጠይቀዋል አንዱ አለም ተስፋይ ተጨማሪ ያለው በ2013 ዓ ም በአፋርና ሶማሌ ክልል አዋሳኝ አካባቢዎች ተፈጥሮ በነበረው ግጭት ቤት ንብረታቸው የወደመባቸውና ተፈናቅለው የተለያዩ አካባቢዎች የተጠለሉ ዜጎች ችግር ላይ መሆናቸውን ለይሳት ተናግረዋል በወቅቱ ህይወታቸውን ለማትረፍ ወደ መጠለያ ጣቢያ ና ዘመዶቻቸው ጋር የሄዱት ተጎጆዎቹ ጉዳያችንን ወደ ተለያዩ የፌዴራል መስሪያ ቤቶች አቅርበን ብናመለክትም ከተስፋ ያለፈ የተደረገልን ድጋፍ የለም ይላሉ በየቦታው ተበትነን ያለ ነው ግማሹ አዳማ ግማሹ አዋሽ ግማሹ ሙሉ በየቦታው ወልዲያ በየቦታው ነው ተፈናቅለን ያለ ነው እና ልብስ የለም መጠለያ የለም ይሄን ነገር ለክልል ሚደን አመልክተናል ከዛ በኋላ እዚህ ወደ ፌዴራል መተናል ይሆናል ምናምን እናደርገዋለን የሚል መልስ ይሰጡና በተግባር ሲመጣ ግን ታች ላይ የሚፈጽም አካል የለም ኮምቦልቻ ላይ የእኛ ተፈናቃዮች አሉ መጠላ የላቸው አዋሽ ሰባትና አዋሽ አርባ ላይ የእኛ ተፈናቃዮች አሉ መጠላ የላቸው ሙሉ ላይ የእኛ ተፈናቃዮች አሉ መጠላ የላቸው መጠላ ያደለ የሚበሉትም አላገኘም መንግስትም አያውቃቸው እወቁልን ብለን ለፌዴራል መንግስት መጨው ከጀመግር አንድ ዓመት ከስድስት ወር ንብረታችን የወደመውን ንብረት ራሱ በአደጋና ስጋት መከላከል ተጠንቶ ገንዘብ ሚኒስቴር ከገባ ራሱ አመት ወሎታል ከቀያችን ተፈናቅለን አንድ አመት ከስምንት ወር ሆነናል በዚህም የተነሳ ልጆቻችንን ማስተማር አልቻልንም ከ 2 ዓመታት በላይ ብዙ ንብረት ያፈራን ሰዎች አሁን ተመጽዋች ሆነናል እሱንም ከዘመድ ውጭ የደገፈን የለም ሲሉም ይናገራሉ ክራይ ምና የሚከፍለው በፊት ዘመድ ሰው ማዋቶ የክፍልለት የነበረው ዛሬ ሰልጭቶ ግማሹ እንዳሁም በስድስት ወር በሰባት ወር የቤት ክራይ ዳይ ሁሉ ይተያዛል በረኪና መርዝ እስከመጠጣት እየደረሱ ልጆቻቸው ምግብ ሲጠይቋቸው ከቤት ካልከፈል ክፉጣ ካልከፈል ውጪ ሲባሉ መርዝ የጠጡዋሉ አደጋ ላይ ነው ያለነው ጥገኛ ተጠግተና ያለነው የአስጠጋን ቤተሰብም ዘመድም ሰለቸን ልጆቻችን ማስተማር አልቻልንም የተፈናቃዮች ቁጥር በሺዎች የሚቆጠር ነው እስካሁን የሀገሪቱን ሁኔታ አይተን ታግሰናል አሁን ግን ከአቅማችን በላይ ስለሆነ መንግስት አስቸኳይ እርዳታ ያደርግልን ወደ ቀያችንም መልሶ አሊያም ባለንበት ያቋቁመን ሲሉም ተፈናቃዮቹ ጠይቀዋል የምንፈልገው ኛን ደግሞ አስቸኳይ የምግብ እርዳታ አንድ ጥሩ ድጋፍ ተደርጎዶ ወደ ቀያችን ተመልሶ ቤታችን ወደ ቀያችን ግንባታ ተገብሎ እሰየው ካልሆነ ደግሞ ያው ከተማውን ታቋላችሁ ወድሟል መንግስት ባቀረበው ሪፖርት መሰረት እነሱ ባጠኑ አደጋና ስጋት ባጠናው መሰረት ካሳ ይከፈላል መንግስትም በጓድራጎቶችም ወደ ቦታችን መልሰው ተልመና እንዲዋጡን ነው ልጆቻችን አሁን ልመና ለመኑ ልመና ለመዱ መስራት አይደለም አሁን መኪና ሲመጣ ዲያቦ መለመን ነው ያዙት ብዙ ንብረት ነበርን ብዙ ብረት ሰብን ነበር የተቀናጀ የኩፍኝ መከላከያ ክትባት ዘመቻ ከታሳስ 13 እስከ 22 ቀን 2015 ዓ ም እንደሚሰጥ የጤና ሚኒስቴር አስታወቀ ሚኒስቴሩ በክትባቱ ዙሪያ ለጋዜጠኞ ስልጠና በሰጠበት መድረግ እንደተነሳው በክትባት ዘመቻው ከተወለዱ ጀምሮ ምንም አይነት ክትባት ያልወሰዱ ጀምረው ያቋረጡ ህጻናት ልየታና ክትባት ይሰጣቸዋል ጎን ለጎንም የአጣዳፊ የምግብ እጥረት ልየታ የቫይታሚን ጠብታ እደላ የአንጀት ጥገና ትላትል መዳይት እደላ ከወሊድ ጋር የተያያዘ የፌስቱላ ችግር ልየታ እንዲሁም የቅድመ በር ካንሰር ልየታና የኮቪድ-19 ክትባት እንደሚሰጥም ተጠቁሟል ለ ለ10ር ቀናት በሚቆየው በዚህ ዘመቻ 155 ሚሊዮን ህጻናት ክትባት ለመስጠት ስለመታቀዱም ተገልጠዋል ወላጆችና አሳዳጊዎች ከታሳስ 132015 2015 ዓ ም ጀምሮ የሚሰጠውን የተቀናጀ ኩፍኝ በሽታ መከላከያ ክትባት ለልጆቹ እንዲያስከትብ ሚኒስትሩ ጥሪ አቅርበዋል የኢፌድሪ ጤና ሚኒስትር በኮቪድ-19 ወረርሽኙ ወቅት በኮንትራት ቅጥር ከወረርሽኙ ማለፍ በኋላ ደግሞ ያገለገሉባቸው በነበሩ የጤና አገልግሎት መስጫ ተቋማት በቋሚነት እንዲሰሩ ከቀጠራቸው የጤና ባለሙያዎች ውስጥ ወደ 400 የሚጠጉትን ላበረከታችሁት አስተዋጽኦ እናመሰግናለን በማለት ከስራ እንዳሰናበታቸው ተቀጥረው ይሰሩ የነበሩ የጤና ባለሙያዎች ለይሳት ገለጹ ሚኒስትሩ ቀደም ሲል ወረርሽኙ ቢቀንስ አሊያም ቢጠፋ እንኳን የኮንትራት ሰራተኞቹ እንደማያሰናበት ለፐብሊክ ሰርቪስ ኮሚሽን ለገንዘብ ሚኒስቴር በደብዳቤ አሳውቆ በቋሚነት ቅጥር የፈጸመ ቢሆንም አሁን ላይ ከፊሎቹን ከስራ ማሰናበቱን በዚህም ችግር ላይ ከመውደቃቸው ባሻገር እጅጉ ማዘናቸውን የጤና ባለሙያዎቹ ለይሳት ገልጸዋል ቃል ኪዳ ኒጥና ተጨማሪ ያለው የኮቪድ-19 ወረርሽኝ ከቅርብ ጊዜያት በፊት ዓለም አቀፍ ብሎም ሀገር አቀፍ ስጋት እንደነበር የሚታወስ ነው ከወርሃ መጋቢት 2012 ጀምሮ እንደ ሌሎች የዓለም ሀገራት ሁሉ በኢትዮጵያም በወረርሽኝ መልክ ተከስቶ የነበረውን ይህን ቫይረስ ለመከላከልና ለመቆጣጠር የጤና ሚኒስቴር ልዩ ልዩ ተግባራትንም ሲያከናውን ቆይቷል ከነዚህ ተግባራት መካከል የኢትዮጵያ ከፍተኛ ስጋት የነበረውን ይህን ወረርሽኝ በመደበኛ ባለሙያዎች ብቻ መከላከል የማይቻልበት ሁኔታ መፈጠሩን በማሳወቅ በገበያ ላይ ያሉት ተጨማሪ ባለሙያዎችን በኮንትራት በመቅጠር በፊት ፌዴራል እና በሁሉም ክልሎች በሚገኙ የጤና ተቋማት ያሰማራል በተለያዩ ጊዜያትም የጤና ባለሙያዎችን ኮንትራት በማራዘም ሲያሰራቸው ይቆያል በብዛት 1407 የሚሆኑትን እነዚህን የኮንትራት ሰራተኛ የጤና ባለሙያዎች የኮቪድ-19 ወረርሽኝ ቢቀንስ ወይም ቢጠፋም የኢትዮጵያ ባለውለታ የሆኑ ጀግኖች መሆናቸውን በመጥቀስ ና ከስራ እንዲቀነሱ ማድረግ ከሞራል አኳያን ፍትሃዊ ሆኖ አይታይም በማለት ከፐብሊክ ሰርቪስ ኮሚሽን እንደዚሁም ከገንዘብ ሚኒስቴር ጋር ደብዳቤ በመጻጻፍ ሀገሪቱ የኮቪድ-19 ወረርሽኝ ስጋት ተጋርጦባት በነበረ ጊዜ በኮንትራት ቀጥሯቸው የነበሩ የጤና ባለሙያዎች ቋሚ ለማድረግ ይወስናል ውሳኔውንም ከፌዴራል ጀምሮ የክልል መንግስታት ተግባራዊ እንዲያደርጉ በተለያዩ ደብዳቤዎች በማሳወቅ የጤና ሚኒስተር ተግባራዊ እንዲደረግ ያደርጋል በፌዴራል ደረጃ ቋሚ ቅጥር እንዲፈጸምላቸው ከተፈቀደው ና በሲቪል ሰርቪስ ኮሚሽን ጭምር ከጸደቀው 1407 የጤና ባለሙያዎች ውስጥ ግን ከ መቶ እስከ 400 የሚሆኑትን ከጊዜ በኋላ ውላችሁ ተቋርጧል እስካሁን ላደረጋችሁት አስተዋጽኦልና ምስግናችሁ እንወዳለን በማለት የዘነበት ደብዳቤ በመጽሐፍ የጤና ሚኒስቴር ከስራ እንዳሰናበታቸው የጤና ባለሙያዎቹ ለኢሳት ቅሬታቸውን አሰምተዋል በጤና ሚኒስቴር ተነሳሽነት ለሲቪል ሰርቪስ ባቀረበው ጥያቄ መሰረት ሲቪል ሰርቪስ ከ1400 በላይ ባለሙያዎቹ በጊዜ ሂደት ቦታ ተፈልጎላቸው ካደረጉት አስተዋጽኦ ከሰሩት ስራ ለሀገር ካበረከቱት መልካም ነገር ተነስቶ ያለምንም ቅድመ ሁኔታ ያለ ፈተና ቋሚ እንዲሆኑ የሚል አቅጣጫ ሰጠ መቼ ጀምሮ ከ2013 ሀምሌ አንድ ጀምሮ ማለት ነው ከዛ ጊዜ ጀምሮ ነው እኛ በኮቪድ ስለተቀጠርን ደሞዛችን ሀምሳ ፐርሰንት ሀይ ነበረ ከኖርማል ጄጂው ማለት ነው እና ከዛ ጊዜ ጀምሮ ቋሚ ናችሁ በሚል ደሞዛችንም ተቀንሶ እኛም ተረጋግተን ሌላም ቅጥር እንዳንፈልግ ቋሚነን ብለን ተቀመጥን ማለት ነው ምክንያቱም አላሰናበተንም ሆኖም ግን ያነን እንደዛ ተጽፎም ደብዳቤው መጥቶም በኩንትራት ነው የቀጠል ነው ለምን ብለን በምንጠይቅ ሰዓት ቦታና ባጀት የለም ነው ጥያቄያቸው እና በጊዜ ሂደት ሁላችሁም ትስተናገዳላችሁ አሉን መጀመሪያም ለጓደኞቻችን በ ተሰጣቸው ድል ደስተኞች ስለነበረን እኛም ይሆንልናል እንታገስ ብለን እየሰራን ስራ ገብታችን ላይ ስቲል እስካሁን ቆየን 2014 ሰኔ ላይ ደግሞ ኮንትራታችን ተቋረጠ ማለት ነው አሁንም ለምን ብለን በምንጠይቅ ሰዓት ባጀት ፈልገን እንሞክራለን ብለው ቃል በገቡት መሰረት አሁንም ኩንትራቱን ለስድስት ወር አደሱልን ከ2014 ሰኔ እስከ ታሳስ ሰላሳ ድረስ ማለት ነው አሁን ታሳስ ሰላሳ ደረሰ የቅድመ ማስጠንቀቂያ መስጠት ስላለባቸው ደብዳቤ ደርሶናል ኩንትራታችሁ ተቋርጧል ላደረጋችሁት ነገር እናመሰግናለን ግን የተሰጠን የቋሚነት ደብዳቤ የቋሚነት እድሉ የት ላይ ደረሰ ጓደኞቻችን ሆነዋል በዛ መንገድ እኛም ትሪት መደረግ አለብን አንድ አይነት ስራ ነው የሰራ ነው አንድ አይነት ሪስክ ነው የወሰድ ነው ዋይነት እኛ ለምንድን ነው የማይደረግልን ለምንድን ነው ይህን ነገር ከምን አስበውት ነው ቤተሰብ የሚያስተዳድር ሰው ራሱን የሚያኖር ሰው ሰዋለ አብዛኞቻችን ከክፍል ሀገር መተን ነው የምንኖረው የዚህን ሀገር የኑሮ ሁኔታ ራሱ ግንዛቤ ውስጥ ባላስገባ ሞራል በሚጎዳ ሳይኮሎጂካል ጫና በሚፈጥር ሁኔታ እንደዚህ ተሰናብታቸኋል እንደ ቀልድ ትክክል አደለም እኛ ፍትህ እንፈልጋለን ፍትህ ደግሞ የምንፈልገው ና ከጤና ጥበቃ ሚኒስተር ነው ምክንያቱም ትልቅ ተቋም ነው ሀገሪቱን በሙሉ የጤና ባለሙያዎችን የሚመራ የሚያስተዳድር አቅጣጫ የሚሰጥ እሱ ነው ስለዚህ እሱ ለእኛ ካል ተጨነቀ ለቀጠረው አካል ካል ተጨነቀ እንዲሁ አውጥቶ ከጣለ ማን ሊጠየቅ ነው ለማና ቤት እንላለን ሶስት አመት ሙሉ ያለምንም እንትን አገልግሎት አድርገናል ሌላ ጓደኞቻችን ሌላ ማንኛውም ጤና ባለሙያ በተደረገለት ቋሚ በሆኑበት መልኩ እኛ ተለይተን ያላደረገበት ምክንያት ምን እንደሆነ አልገባንም ውለታችን ለሀገር የከፈልን ዋጋ ነፍሱን እስከ መስጠት ብዙ ጓደኞቻችን የሞቱም አሉ የጤና እክልም የደረሰባቸው አሉ ያ ሁሉ ታሳቢ ተደርጎ አፈጻጸም የነበረው ተረስቶ አሁን እንደገና ምንም ኢቭን ሌላ ስራዎች ሁላ እንዳን እንዳናደርክ ምክንያቱም መጀመሪያ ላይ አንድ ነገር ማስታወስ ያለብን ሲቀጥሩን ፐርሰንት ፕላስ ለምን ሪስክ አለው በማለት ደሞዛችን ላይ ፐርሰንት ፕላስ ተደርጎ ነበረ ግን ይሄ ሲቪል ሰርቪስ ቋሚ ይሁኑ ብሎ ከፈቀደላቸው በኋላ ያንን ወደ ቋሚነት ሲስተም እንዳለን በማሳወቅ ያንን 50 ሁኑላ አንስተው እንትን እያሉን ነበር እየተከፈለን ነበረ እና ያ ሁሉ ነገሮች ባሉበት መልኩ እንትን ብለውናል ተቋርጦብናል ይህንንም ደግሞ ቅሬታችንን ለጤና ሚኒስትር አቅርበን ነበረ ማንም የሰው ሀብት አስተዳደርንም ሚኒስተሯንም በአካልም አግኝተና አናግራናን ነበር የበጀትም የቦታም እጥረት ስላለብን አቋርጣችኋል ካሁን በኋላ ልናስቀጥል አንችልም ብለው ያው ሜዳ ላይ ኦልሞስት ጥለውናል ማለት ነው አገልግሎታችንንም ውለታችንንም ቀጣይ የህይወት እንትናችንንም ባላገናዘበ ሀላፊነት በጎደለው መልኩ ማለት ነው እና ይህንን ቅሬታ ይዘን ደግሞ መጀመሪያ ያገለገል ነው ለህዝብ ነው ጮታችንንም እናሰማው ለህዝብ ነው የሚመለከተው አካል ይህንን ነገር አይቶ ልባት እንዲሰጡ ከላይ እስከ ታች ከመንግስት አመራሮች እስከ ታችኛው እርከን ያለው የእኛውን ቅሬታችንን እናቀርባለን ባይዜ መጀመሪያ 2012 መጋቢት 48 ላይ የተቀጠሉ ሰው አብዛኛው ጤና ባለሙያዎች ሀይ ስኮለር ናቸው እዛ ካምፓስ መቅረት የሚችሉ የተለያዩ ቦታ ሰረፈርገው መግባት የሚችሉ በጣም ኮምፒተንት የሆኑ ጤና ባለሙያዎች ነበሩ የሚገርም ማለት ነው እና የተመረጡት በውጤታቸው ነው ከፍተኛ ውጤት ያመጣ ማለት ነው ካሉ ከተወዳዳሪዎች በፌደራል ደረጃ ከዛ በኋላ ሁለተኛ ዙር ሶስተኛ ዙር የተቀጠሩ አሉ መጀመሪያ ውጤታቸው አነስተኛ ሆኖ ወይም ደግሞ አፕላይ ሳያደርጉ ያለፋቸው ያው ወረርሽኙ ከፍ እያለ ሲመጣ ወደ ሪጅን የማስፋፋት ስራ እንደ ፓንደሚኩ እየተሰፋ ሲመጣ ተጨማሪ ባለሙያዎች ተቀጥረዋል ያ ውጤቱ ዝቅ ደረገ ዝቅ አብዛኞች ወደ ሪጅን የተቀጠሩት የነበረው እነሱ ግን ዛሬ እንደ አጋጣሚ ሆኖ ቋሚ ሆነዋል በጣም ደስ ይላል እነሱ ቋሚ መሆናቸው ማለት ነው ይሄ ግን ከፍተኛ ውጤታ ምትዋል ተብሎ መጀመሪያ የተቀጠረው ጤና ባለሙያ እንደምታዩት ዛሬ መጡ ህዝብ ላይ ተሰጥቷል ማለት ነው እንደ ሀገሪቱ የጤና ባለሙያዎች እጥረት እንዳለባት እየታወቀ እኛ ደግሞ በሰነድ በታገዘ ህጋዊ ውሳኔ ቋሚ ሰራተኞች ሆነን እንድንቀጥል የሚያስችል ሁኔታ እያለና ና ሀገሪቱ ቀውስ ውስጥ በነበረችበት ጊዜ የህይወት መስዋዕትነት ጭምር በመግፈል ለሀገር ውለታ ብንውልም ዛሬ ላይ ግን ውለታችን ተረስቶ ውላችን ተሽሮ ሞራላችንን በሚነካ መንገድ ስራ አጥ ለመሆን ተገደናል ሲሉ የጤና ባለሙያዎቹ በምሬት ይናገራሉ በጤና ሚኒስተር ተነሳሽነት በተጠየቀ ጥያቄ ሲቪል ሰርቪስ አቅጣጫ ሰጥቶ ባለው ክፍት ቦታ ባጀት ተመድበው ቋሚ ሆኑ ተብለናል ስለዚህ ጓደኞቻችን የዚህ ድል ተካፋይ ሆነው እኛም ማንሆንበት ምክንያት ምንድን ነው ዛሬ ላይ ለመኛ ኩንትራት ተቋረጠ ሌሎች የገቡበት መስፈርት ከ እኛ የተለየ ቢሆን እሺ እኛ ባይቻንስ ባይሎተሪ ሜትድ የቀረን ሰዎች ስለዚህ በመቅረታችን እንደውም ካሳ ሲገባል ኮንትራት ላይ በመቆየታችን ሌላው ቋሚ ሆኖ የቋሚ የሆነ ሰው አንድ ሰው የተለያዩ ነገሮችን ይጠቀማል ለምሳሌ አሁን ጤና ሚኒስቴር ከጎጆ ቢሪሻቡስ ና ከዳሽን ባንክ ተነጋግሮ ለቋሚ ሰራተኞች አዲስ አበባ ውስጥ ላሉ ማለት ነው ሀምሳ አንድ ሺህ ብር በመቆጠብ የቤት ተጠቃሚ እንዲሆኑ የጣ ተጠቃሚ ውድሉ እንዲሆኑ ይሄ ኮንትራት አይመከርም አይመለከትም ስለዚህ ኮንትራት ላይ በመቆየታችን ሌላ ከሀሳብ የሚያስፈልገን ሰዎች ነን እንጂ እኛ ድግመን ልንገፋ የሚገባን ሰዎች አይደለንም ይህን በራሱ ታሳቢ አልደረገም ከሞራን አንጻል ጤና ሚኒስቴር ወንጀለኛ ነው ከህግ አንጻርም ቢሆን ወንጀለኛ ነ ሲቪል ሰርቪስ ፈቅዶለታል። ራሱ አስፈቅዶ ራሱ አፕላይ ማድረግበት ምክንያት ምንድን ነው ይህን ህዝብ እንዲያውቅልን እንፈልጋለን ሌላውን የ የሲቪል ሰርቪስ ህግ ሌሎቹ ፈቅዶላቸው ቋሚ ባደረገበት ሲስተም እኛም መስተናገድ አለብን የቦታ እጥረት እንደሌለ ምንሰራበት ቦታ ይታወቃል የቦታ እጥረት የለም የበጀትም ቢሆን ዛሬ እዚህ ወር ላይ ስንደርስ አልነበረም ቀደም ብለን ከስድስት ወር በፊት ጊዜ ነበረ በጀት ማስያዝ የሚችሉ ነበረ ይህንን ሁሉ ለነሱ ቦታ ማለት የእኛ ነገር ስላላሳሰባቸውና አሁን ሲደርስ እንዲህ አይነት በጀት የለንም ቦታ የለንም የሚለው ተቀባይነት የለውም በእኛ ዘንድ ለምን ይህንን ነገር ታሳቢ አድርገው መጀመሪያ ሊሰራበት የሚገባ ነበር ቦታ እንዳለ ደግሞ በኤቪደንስ ማቅረብ እንችላለን አለ አሁንም እየሰራ ነው የምንሰራበት ተቋም እኛ ስንወጣ ማል ይገባበት ነው አስፈላጊ ስለሆነን አደለ ቦታ ላይ የተገኘ ነው ስለዚህ የቦታ እጥረት እንደሌለ አቃለሁ በጀት ግን መናገር አልችልም ያው የነሱ ስለሆነ ይኖር የለም ማለት አልችልም ግን አሁን ያንን ወደ ሲስተም የሚያስገቡበትን መንገድ ከነሱ እንጠብቃለን ግን ህዝብ ደግሞ ማወቅ አለበት ኢሳት የጤና ባለሙያዎቹ ስላነሱት ቅሬታና ሁኔታው ለምን ሊፈጠር እንደቻለ ምላሽ ለማግኘት ጉዳዩ በቀጥታ የሚመለከተውን የጤና ሚኒስቴር ለማነጋገር በተደጋጋሚ ጥረት ያደረገ ቢሆንም የሚኒስቴሩ አካላት በወቅቱ ምላሽ ባለመስጠታቸው ጥረቱ ሳይሳጋ ቀርቷል ሆኖም ሚኒስቴሩ ምላሽ ለመስጠት ፈቃደኛ ከሆነ ኢሳት ሁሌም በሩ ክፍት መሆኑን ከወዲሁ ለማሳወቅ ይወዳል የኢትዮጵያ ካቶሊካዊት ቤተ ደብረ ብርሃን ከተማ ለሚገኙ ተፈናቂዮች ከ65 ሚሊዮን ብር በላይ ግምት ያለው የምግብ ድጋፍ አደረገች ድጋፉን ያደረገው በቤተ ክርስቲያኗ የአዲስ አበባ ሀገረ ስብከት ማህበራዊና ልማት ማስተባበሪያ ጽፈት ቤት መሆኑ ተመላክተዋል በቤተ ክርስቲያኗ የአዲስ አበባ ሀገረ ስብከት ማህበራዊና ልማት ማስተባበሪያ ጽፈት ቤት ፕሮጀክት ማናጀር አቶ አክሊል ንጋቱ በዚህ ዙር ለ500 የቤተሰብ ኃላፊዎች ከ65 ሚሊዮን ብር በላይ ግምት ያለው 250 ኩንታል የዳቦ ዱቄት 2500 የምግብ ዘይትና 75 ኩንታል የአተር ክክ ድጋፍ ማድረጋቸውን አስረድተዋል ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ መጠለያ ካምፕ ውስጥ ከ25000 በላይ ወገኖች መኖራቸውን ጠቅሶ የዘገበው የዞኑ መንግስት ኮሚኒኬሽን መምሪያ ነው የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮ የሚተላለፈው የሰዓቱ የዜና ወጃ እንደ ቀጠለ ይገኛል የውጭ ዜና የዩክሬኑ ፕሬዚዳንት ቪሌድሚር ዘለንስኪ ወደ አሜሪካ ተጉዞ ከፕሬዚዳንት ጆ ባይደን ጋር ሊገናኙ ነው ተባለም በፕሬዚዳንቱ ጉብኝት የአሜሪካው ፕሬዚዳንት ጆ ባይደን ወደ 2 ቢሊዮን ዶላር የሚጠጋ አዲስ የጦር መሳሪያ ድጋፍ ለዩክሬን ይፋ ያደርጋሉ ተብሎ ይጠበቃል ምስሌ ሀሽም ተጨማሪ የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ ዛሬ ረቡት 1ሳ 12 2015 ዓ ወደ ዋሽንግተን ተጉዘው ከፕሬዚዳንት ጆ ባይደን ጋር ሊገናኙ ይችላሉ ተባለ ዘለንስኪ ሩሲያ በዩክሬን ላይ ወረራ ከፈጽመች በኋላ ይህ የመጀመሪያው የውጭ አገር ጉዞቸው ይሆናል ከአስር ወራት በፊት ከሩሲያ ጋር ጦርነት ከጀመረ በኋላ የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ከአሜሪካው ፕሬዚዳንት ጆ ባይደን ና የአሜሪካ ህግ አውጪዎች ጋር ለመምከር ለመጀመሪያ ጊዜ አገራቸውን እንደሚለቁ ዋይት ሀውስ አስታውቋል ዩናይትድ ስቴትስ ለዩክሬን ያላትን ዘላቂ ቁርጠኝነት ለማጉላት የአሜሪካ ፕሬዚዳንት ጆ ባይደን የዩክሬኑን ፕሬዚዳንት ቭሎዲሚር ዘለንስኪ ዋሽንግተንን እንዲጎበኙ ጋብዘዋል ሲሉ የዋይት ሀውስ ቃል አቀባይ ካሪን ጃምፒር በጽሁፍ ባወጡት መግለጫ የዩክሬኑ ፕሬዝዳንት ድንገተኛ ጉብኝት ሊያደርጉ እንደሚችሉ የተዘገቡ በርካታ ዘገባዎችን አረጋግጠዋል በጉብኝቱ ወቅት ፕሬዝዳንት ባይደን ዩክሬንን ከሩሲያ ጥቃት ለመከላከል የሚረዳ አዲስ የጦር መሳሪያ እርዳታ ይፋ ያደርጋሉ ያሉት ዣምፒየር ጉብኝቱ በኢኮኖሚ በሰብአዊነት እና በወታደራዊ ድጋፍ አቅርቦትን ጨምሮ ዩኤስ ዩክሬንን ለመደገፍ ያላትን ጽኑ ቁርጠኝነት ያጎላል ብለዋል ሁለቱ መሪዎች የጋራ ጋዜጣዊ መግለጫ ከመስጠታቸው በፊት ለጋዜጠኞች የተናገሩት አንድ ከፍተኛ አስተዳደር ባለስልጣን ባይደን የዩክሬኑን ፕሬዝዳንት በዋይት ለመቀበል ተዘጋጅተዋል ብለዋል ዘለንስኪ ወደ አገሩ ከመመለሱ በፊት በነገ ውለት በኮንግረሱ የጋራ ስብሰባ ላይ ንግግር ሊያደርግ እንደሚችል ባለስልጣኑ ተናግረዋል ቪላዲሚር ዘለንስኪ ለ2023 የዩክሬኑ ተጨማሪ ገንዘብ ድጋፍ ጉልህ የሆነ እርዳታ ፍቃድ ለማግኘት የሚያስችል ውይይት ከኮንግረሱ ጋር ለማድረግ እድል ይኖራቸዋል ያሉት ባለስልጣኑ ለዩክሬን ከ40 ቢሊዮን ዶላር በላይ የገንዘብ ድጋፍ ያለው የሁለትዮሽ ስምምነት በኮንግረሱ ይጠበቃል ኮንግረሱ በአሁኑ ጊዜ በበጀት አመቱ መንግስትን ለመደገፍ በ17 ትሪሊየን ዶላር ሁሉን አቀፍ ወጪ ሂሳብ ላይ ዝርዝሩን እያወጣ ሲሆን በሳምንቱ መጨረሻ በጥቅሉ ላይ ድምፅ ይሰጣል ተብሎ ይጠበቃል ፕሬዚዳንት ባይደን ከፕሬዝዳንት ዘለንስኪ ጋር በጦር ሜዳ ላይ በሚኖረው መንገድ ላይ ዩኤስ እና አጋሮቻቸው ለዩክሬን በሚሰጡት አቅምና ስልጠና ላይ በገዳውና በኤክስፖርት ቁጥጥር ላይ ጥልቅ ስልታዊ ውይይት ለማድረግ እድሉን ያገኛሉ ያሉት ባለስልጣኑ የኢኮኖሚና የኤነርጂ ዘርፍ እርዳታ እንዲሁም የሰብዊ እርዳታ የመሪዎቹ አጀንዳ ይሆናል ብለዋል ባለስልጣኑ ባይደን የፓትሪዮት ሚሳኤል ባትሪን ጨምሮ ለዩክሬን የሁለት ቢሊዮን ዶላር ወታደራዊ እርዳታ እንደሚያሳውቅ ተናግረዋል ይሁን እንጂ ይህ ድርጊት ሩሲያን ያስቆጣ በመሆኑ ሞስኮ ዋሽንግተን ላይ ኩሬን ለማድረግ ያቀደችውን ድጋፍ እንድታቆም አስጠንቅቃለች ሲል የዘገበው አናዶሉ ኤጀንሲ ነው የተወደዳችሁ ተመልካቾቻችን ከሳት አዲስ አበባ ዋናው ስቱዲዮ ሲተላለፍ የነበረው የሰአቱ የዜና ወጃ ይህንን ይመስል ነበር ስለተከታተላችሁን ከልብ ነው የምናመሰግነው ከዜናዎቹ ጋር ይድነቃቸው ተሾመ ቆይታ አድርግ ያለው በምልክት ቋንቋ ዳይት ጎሴ አብሮን ቆይታ አድርገዋል ጥሩ ጊዜ ከይሳት ጋር ሰላም thank you